ሰላም ጤና ስትልኝ የተከብራቸው ተመልካቾቻችን አሻም ስፖርት ጀምሯል አሻም ስፖርት ከ ወደ ከሶስት ከ አራት ሰዓት ወደ እናንተ የሚቀርምበት ፕሮግራም ነው በዛሬው ፕሮግራማችን ደግሞ ከአዲስ አበባ ና ስፖርት ቢሮ የስፖርት ዘርፍ ኃላፊ ከሆኑት ከአቶ ዳዊት ቱርፖ ጋር ቆይታ የምናደርግ ይሆናል እንድትከታተሉን በአክብሮት እንጠይቃለን ዴቭ ጥሪያችን አክብረ ዚህ ስለተገኘ እጅግ አርግ እናመሰግናለን ምናልባት እንግዲህ የአዲስ አበባ ወጣቶችና ስፖርት ቢሮ በከተማ ደረጃ ያደረገ ከሚገኘው የመሰረተ ልማት ና በአጠቃላይ ደግሞ በስፖርቱ ዘርፍ ምናልባት ግንባር ቀዳሚ ሰው እንግዲህ አንተ እንደወቅ ይታወቃል ና ከዛ ጀርባ እንግዲህ ብዙ ነገሮችን በመደገፍ በማስተባበር በመስራት ትገኛለህ። ምናልባት የአዲስ አበባ እግር ኳስ ክለብንም ማንሳት ከተቻለ ምናልባት በዚህ ረገድ ለአብነት የሚጠቀስ ስራ እየሰራ ትገኛለ ምናልባት ግን የአዲስ አበባ ከተማ አስተዳደ ጣትሽና ስፖርት ቢሮ በትልቅ ደረጃ ከያዛቸው ፕሮጀክቶች መካከል አንዱ የአቃቂ ቃሌቲ ስቴዲየም እንደሆነ ይታወቃልና ና ይሄ ስቴዲየም አሁን እንግዲህ አብዛኛው ስራ እየተከናወነ ነው የሚገኘው ግን እንደ መግቢያ አክል እንደው አሁን ስቴዲየሙ በምን ያህል ደረጃ ይገኛል የሚለውን በዚህ እንጀምር ና ሌሎችንም ጉዳዮች እናነሳለን አመሰግናለሁ ም በዚህ ደረጃ አሻም ስፖርት ለጋበዛችሁኝ አመሰግናለሁ ያው እንደሚታወቀው የአቃቂ ቃልት ኢንተርናሽናል ስታዲየም ግንባታው ከተጀመረ ጊዜ ጀምሮ በርካታ የዲዛይን ለውጦች ተደርገዋል ማለት ነው መጀመሪያ ይህ ስታዲየም ወደ ግንባታ ሲገባ ለዞናል ስታዲየምነት ነበረ በመቀጠል ደግሞ በሀገር አቀፍ ደረጃ ስታንዳርዱን በሚያሟላ ደረጃ ነበረ የታሰበው ይሁንና የከተማችን ከንቲባም መሆን ያለበት ኢንተርናሽናል ስታዲየም ነው በሚል እንደገና ዲዛይኑ እንዲከለስ ተደርጓል ማለት ነው ያንንም መነሻ በማድረግ በተለያዩ ከተሞች ና ሀገራት ተጉዘን የተለያዩ ኤክስፒሪንሶችን ወስደናል በተለይ ሰሞኑን ሁላችንም በአፍሪካ ዋንጫው የኮት ዲቫርን ማዞተሪያ ስፍራዎች አይተናል ምን ያህል ደረጃቸውን የጠበቁ እንደሆኑ ና በጣም ደስ በሚል መንገድ ነው እየተከታተን ያለ ነው የአፍሪካ ዋንጫውን እንግዲህ እነዚህንም ስቴዲየሞች ቦታው ላይ ተገኝተን የመጎብኘት እድሉንም ካገኙ አካላት መካከል አንዱ ነኝ ስለዚህ ከዛም ከወሰድ ነው ኤክስፒሪንስ በመነሳት መልሶ አጠቃላይ ስቴዲየሙ ስትራክቸር ላይ ሳይሆን ዋና ዋና ለፊፋ ኢንተርናሽናል እንዲሆን ከሚያስገድዱ ጉዳዮች ላይ የተወሰነ ማስተካከያ እንዲደረግለት በሚል የተወሰነ ጊዜ የዲዛይን ለውጥ በማስፈለጉ ምክንያት ከተባለለት ጊዜ እየዘገያ ያለበት ሁኔታ ነው ያለው ማለት ነው ይህም ቢሆንም ግን በአሁኑ ሰአት ስቴዲየሙ የጣሪያ ገጠማ ስራዎችን አጠናቋል አብዛኛው የወንበር ገጠማ ስራዎች ተጠናቀዋል አንዱ ለውጥ ያስፈልገዋል ተብሎ ይህን ስቴዲየም ኢንተርናሽናል ለማድረግ አንዱ ለውጥ ያስፈልገው በቪይፒ ና በቪቪይፒ ቦታ ላይ ነው ማለት ነው ስለዚህ ፊፋ በተለይ ኢንተርናሽናል ስቴዲየም አድርጎ ይህንን ስቴዲየም ለመቀበል እነዚህ ቪይፒ ና ቪቪይፒ ላይ በጣም ሲሪየስ ነው ማለት ነው ስለዚህ እነዚህ እኛ ደግሞ አስበን የነበረው በቪይፒ ደረጃ ነበረ ግን አስገዳጅ ሆኗላ በአሁኑ ሰዓት ደግሞ ቪቪይፒ ማለት ነው በጣም ኤሊቶች ብቻ የሚገኙበት ምናልባት በትናንትናው ምሽትም የካፍ ፕሬዚዳንት የነበሩበት የቪቪይፒ ቦታ ነው ማለት ነው ስለዚህ እንደዛ አይነት በጣም ጥቂቶች ብቻ የሚገኙበት የሀገር መሪዎች እንደዚህ የአለም አቀፍም ሆነ አህጉር አቀፍ የእግር ኳስ መሪዎች በሚኖሩበት ጊዜ ላይ ቪቪይፒን መጠቀም ስላለባቸው ያ ቪቪይፒ መካተት ስለነበረበት ራሱን የቻለ የኮንስትራክሽን ግንባታም ይፈልጋል ዝም ብሎ ውስጥ ሪዲዛይን የሚደረግ ብቻ ሳይሆን በተወሰነ ደረጃ የስትራክቸር ስራም ስላለው አሁን እሱ ስራ በመሰራት ላይ ይገኛል አጠቃላይ ደግሞ ከሜዳው ጋር በተያያዘ እንግዲህ አሁን እኛ ያሉን ስቴዲየሞች በተለይ ዓለም አቀፍ ስታንዳርዳቸውን አላሟሉም የሚባሉት ዋነኛው ጉዳይ ከመጫወቻው ሜዳ ጋር ተያይዞ ነው ማለት ነው ሰሞኑን እንደውም የድሬዳዋን አርቲፊሻል ሜዳ የሚመለከት አንድ ቴክኒካል ቲም መቶ ተመልክቶ ያው ፊድባኩን ከሳምንት በኋላ እንደሚሰጥ ተገልጿል እነሱ ከመቀመጫ ጉዳዮች ከሌሎች ጉዳዮች ሰከንደሪ ናቸው ማለት ነው መጀመሪያ የሚመለከቱት እነሱ የዋናውን የመጫወቻውን ሜዳ ጉዳይ ነው እና ለሱ ደግሞ አለም አቀፍ ጨረታ ወጥቷል ማለት ነው አለም አቀፍ ጨረታ አውጥተናል ስለዚህ የትኛው ያዋጣል የተፈጥሮ ሳሩ ይሻላል ወይንስ የአርቲፊሻል የሚለውን እንዲሁም ደግሞ ሶስተኛ ደግሞ ሃይብሪድ ይባላል የተፈጥሮም ያለው አርቲፊሻልም ያለው ማለት ነው አብዛኛው አሁን የኮትዲቫር ሜዳዎች ሃይብሪድ ናቸው ስለዚህ እኛም ካለን አየር ንብረት ካለው አጠቃላይ ሁኔታ ጋር በመነሳት ሃይብሪድ ነው መሆን ያለበት የሚል ድምዳሜ ላይ ስለተደረሰ ለዛ ሚሆን አለም አቀፍ ኢንተርናሽናል ጫረታ ወጥቷል እሱም አየር ላይ ነው ያለው ስለዚህ አሁን የወንበር ገጠማ ካጠናቀቅን የጣሪያ ገጠማ ከተጠናቀቀ እንዲሁም ደግሞ የጊቢውን የኮምፓውንዱን የትሬኒንግ የምናምን ሜዳዎች ስራም እየተሰራ ያለበት ሁኔታ ነው ያለው ስለዚህ አሁን የተለየ ቪቪይፒውን የስትራክቸር ጉዳይ ከጨረስን ና የሜዳው አሸናፊ ተለይቶ ሜዳውን የሚሰራው አካል ታውቆ ወደዛ ስራ ውስጥ የምንገባ ከሆነ ምናልባት ዞናል ተብሎ የተጀመረው ስቴዲየም አለም አቀፍ ስታንዳርዱን አሟልቶ የሚጠናቀቅበት ወደ ከ መቶ ሚሊየን አካባቢ የተሳሰበው ስቴዲየም አሁን ከ ሁለት ቢሊየን ብር በላይ ወጪ እየወጣበት ከተማ አስተዳደሩም ሆነ የከተማው ከፍተኛ አመራር ክብርት ከንቲባን ጨምሮ በልዩ ትኩረት ልክ እንደ አድዋ 00 በየጊዜው የሚገመገም እሳቸው ወርደውም በየጊዜው ክትትል እያደረጉበት ያሉት አንዱ የሜጋ ፕሮጀክታችን አካል ሆኖ በመከናወን ላይ ይገኛል አጠቃላይ የስትራክቸር ስራው ኦልሞስት አሁን ከነገርኩ ውጪ እየተጠናቀቀ የሜዳ ስራው ና የትራክ ስራው ብቻ ነው ዋናነት የቀሩት እነሱም አለም አቀፍ ጫራ ምናልባት እሱ አሸናፊው ከተለየ የዛን ያክል ረጅም ጊዜ የሚወስድ አደለም ማለት ነው ምናልባት እንግዲህ የዴቭ የመጫወቻ ሜዳውን ለመስራት ብቻ ከ50 ሚሊዮን ብር በላይ ወጪ እንዳረጉ ሰምተናል ና አቃቂ ላይ የሚገጠመው ይህ ሃይብሪድ የሆነው ነጣፍ ስራ ምን ያህል ኮስት ሊያረጋችሁ ይችላል በዚህ መልኩ አሰባችሁታለሁ ይህን ሜዳ ቅድም ኩል መሰረት አለም አቀፍ ተሞክሮ ወስደናል እዛም ኮት ዲቫርም ላይ የተለያዩ የጀርመን የፈረንሳይ የመሳሰሉ ካምፓኒዎችንም አግኝተናል እንደውም ለባህር ዳር ስታዲየም ሉካኑ ላይ ከባህር ዳር ከአዲስ አበባ ና ከአርባ ምንጭ ነበር ይሄር ነው የአርባ ምንጭ ከንቲባ ና አርባ ምንጭን በቀጣይ የራሱ ስታዲየም እንዲኖረው ስለሚፈልግ ልምድ ለመውሰድ እዛ ተኬዶ ነበር የአማራ ብሔራዊ ክልላዊ መንግስት የወጣቶችና ስፖርት ቢሮ ሀላፊውም ነበረ እንዲሁም የሚድሮክ በተለይ በሜዳ ስራ ላይ በወንበር ገጠማ ላይ የሚሰሩ ባለሙያዎች ና ስራ ክፍል ኃላፊዎችም ነበሩ ቲሙ በርካታ ኤክስፒሪንስ ነው እዛ የወሰደው ማለት ነው ከነዚህ ኤክስፒሪንሶች አንዱ እንግዲህ ምንም ኮስት ያውጣ መጀመሪያ ፎከስድ መሆን ያለባችሁ መጫወቻ ሜዳው ላይ ነው የሚል ሌሰን የወሰር ነው ማለት ነው እኛ ሀገር እንደምትመለከተው ሜዳ ተጠናቆ ሲሰጠን መቶ ፐርሰንት ተጠናቋል የሚል ግምገማ ነው ያለን ቢሆንና ግን እዛ በነበረን ቆይታ የተማር ነው ምንድን ነው ሜዳ ተጠናቀቀ ሲባል 30 ፐርሰንት ነው እንድተጠናቀቀ የሚቆጠረው ሰባው ፐርሰንት የእንክብካቤ ውጤት ነው እኛ ግን ከሜዳ ተንከባካቤ ጋር እንኳን ተያይዞ በትምህርት ዝግጅቱ ዝቅተኛ የሆነ አቅመ ደካማ የሆነ ሌላ ቦታ መደብ ያጣ ምናምን ሰዎችን ነው ሰብስበን የሜዳ ስራን እንዲሰሩ የምናደርገው እዛ ግን ራሱን የቻለ ዲፓርትመንት በዚህ ዘርፍ ላይ ከፍተኛ እውቀት ያላቸው ከፍተኛ ክፍያ የሚከፈላቸው የሜዳ ተንከባካቢ ዳይሬክቶሬት አለ ማለት ነው በየስቴዲየሞቹ አንድ ነው ሌሰን አሁን እዚህ ከተማ ላይ በርካታ ሜዳዎች በተለይ ከለውጡ ወዲ ይገነባሉ ግን ያለ ረፍት ነው የምንጫወትባቸው ከዛ ደግሞ የምንፈልገው ደግሞ ደረጃ የጠበቀ ወይ ሳር ሜዳ ሊሆን ይችላል ወይ አርቲፊሻል ሜዳ ሊሆን ይችላል እነዚህ ሜዳዎች ግን ህይወት እንዲኖራቸው ከተፈለገ መንከባከብ አለብን እንዲያርፉ ማድረግ ያስፈልጋል የሚያስፈልጋቸውም ጥገና በየጊዜው እየተሰጣቸው መሄድ አለበት ማለት ነው ፍላጎታችንና አጠቃቀማችን ግን ከዚህ ጋር ፈጽሞ አይገናኝም ማለት ለተወሰነ ሰዓት ሜዳው ይረፍ እንኳን ተብሎ በር ከተዘጋ እኛ ሀገር እንደምታውቀው ነው እንዴት በር ይዘጋል ነው የሚባሉ እዚህ ጋር ስታንዳርድ ያለው ሜዳ እንፈልጋለን እዚህ ጋር ደግሞ ለሜዳው የሚገባውን ጥበቃ እናደርግም ማለት ነው ይሄ ራሱ በዛ ወቅት የወሰር ነው እውቀት ነው እና አጠቃላይ ቀጥታ ጥያቄውን ለመመለስ ጃደውም ከዛ በላይ ነው በጀት የተያዘለት ማለት ነው አሁን እዛ 50 ሚሊዮን ነው እኛ ግን ኦልሞስት ከዛ የበለጠ በጀት ነው የያዝ ነው ምክንያቱም ትራኩንም የሚጨምር ስለሆነ የኛ በዚህ ላይ ደግሞ ስታንዳርዱም የመጨረሻው አሁን በዚህ ዘርፍ የመጨረሻ ደረጃ ላይ ደርሷል የሚባል ስታንዳርድ ስለሆነ ተግባራዊ ማድረግ የታሰበው በዚህ ረገድ አስፈላጊው በጀት የተበጀተበት ሁኔታ ነው እና ያለው ከበጀት ጋር ተያይዞ ያለው ፍጹም ስጋት የሚሆን ጉዳይ አይደለም ማለት ነው ምናልባት ይህ ሲጠናቀቅ እንደ ሀገርም እንደ ከተማም በእግር ኳስ ንባት በርካታ ችግሮች እንዳሉ ይታወቃል ና ይህ ስቴዲየም ሲጠናቀቅ ምናልባት ምን አይነት ችግሮችን ይፈታል እውነት ለመናገር ይህ ስቴዲየም ሲጠናቀቅ ዘርፈ ብዙ ችግሮችን ነው ይፈታል ብለን የምናስበው ለምሳሌ ከነዚህ ዘርፎች መካከል የመጀመሪያው አሁን አፕሩቭ ይደረጋል ብዬ ነው የማስበው የድሬዳዋ ስቴዲየም ስለዚህ አሁን የኢንተርናሽናል መጫወቻ ማዞተሪያ ስፍራ የለንም ከሆቴል አቅርቦት ጋር ከመንገድ አቅርቦት ጋር ተያይዞ ደግሞ ካሉት ከተሞች ሁሉ ከተማችን አዲስ አበባ በጣም የተሻለች ከተማ በርካታ መዳረሻዎችም እየተሰሩላት ከተማዋንም የቱሪዝም መዳረሻ ጭምር ለማድረግ በሚደረገው ጥረት ውስጥ ጉልህሚና እውን ይጫወታል ያ ብቻ ሳይሆን ደግሞ አንዳንድ ጊዜ እነዚህ ትራንዚት የሚያደርጉ በርካታ ብሔራዊ ቡድኖች በኢትዮጵያ አየር መንገድ አማካኝነት እነዚህ የብሔራዊ ቡድኖች ጨዋታ ሲኖሩ የክለቦች ቻምፒንስ ሊግ ሲኖሩ ሌሎች ፕሮግራሞችም ሲኖሩ ያው ስታንዳርድ ያለው ማዞተሪያ ስፍራ ስለሌለን እንጂ ከአየር ንብረትም ጋር ተያይዞ ከሌሎች በርካታ አድቫንቴጆች ጋር ተያይዞ በርካቶች በኢትዮጵያ አየር መንገድ የሚጠቀሙ ትራንዚት በሚያደርጉበት ጊዜ እንዲህ አይነት ሜዳዎች ካሉ እዚህም ቆይታ አድርገው የተወሰኑ ጊዜ ልምምድ ዱባይ ምናምን የተለያየ ቦታ ተካሄዶ ልምምድ እንደሚደረገው ሁሉ ልምምድ የሚያደርጉበትንም ምቹ ሁኔታ እየተፈጠረ ስላለ በተለይ ሀገራችን እየተቸገረችበት ካለው ከውጭ ምንዛሬ ጋር ተያይዞ ያለውን ትልቁ አጋዥ አቅም ይሆናል ነው ከዚህ በላይ ግን በዋናነት የብሄራዊ ቡድናችን ወደ አዲስ አበባ መመለስ ራሱን የቻለ ጉል የሆነ ለውጥ ነው ብዬ ነው መወስዶ እንደምታውቀው አንተም ብሔራዊ ቡድናችን አገር ውስጥ እንዳይጫወት ከመታገዱም በፊት አዲስ አበባ ታግዳ ነበር ቢያንስ የሆነ አንድ አመት ሁለት ባህር ባህርዳር ሁሉ በሚካሄድበት ጊዜ አዲስ አበባ የሀገሪቱ ዋና ከተማ ሆና ይህንን ውድድር ራ ሶስት እያደረገች አለ ማለት እችኛዋ አንድ አመት ና ሁለት አመት አይደለም መታየት ያለበት እንደ አዲስ አበባ ከተማ አስተዳደር ማለት ነው ባህር በሚካሄድ ጊዜ ይሄ ማህበረሰብ ይሄ ስፖርት ቤተሰብ ይህን እድል አቶት ነበር እና ኦልሞስት አራት አምስት አመት እየሆነው ነው ብሔራዊ ቡድናችን በአዲስ አበባ ከተማ መጫወት ካቆመ ማለት ነው አሁን ደግሞ በሀገሪቱን መጫወት ካቆመ ኦልሞስት አንድ ሁለት አመት ሆኖታል በተለይ ሲኒየር ብሔራዊ ቡርኑ ማለት ነው አሁን ደግሞ እንደ አዲስ አበባ ግን ኦልሞስት ወደ አራት አመት እየሆነን ነው ከኮቪድ በኋላ ምንም አይነት ውድድር ወደ ከተማችን አልመጣም ና ይሄንን መመለስ ይችላል ነው በሶስተኝነት ደግሞ የኢትዮጵያ ፕሪሚየር ሊግ ማለት ነው የኢትዮጵያ ፕሪሚየር ሊግ እንግዲህ አንተም እንደምታውቀው ኦልሞስት ወደ አምስት ክለቦች በዚህ ፕሪሚየር ሊግ ላይ ተሳታፊ ናቸው የከተማው ክለቦች ማለት ነው ስለዚህ ካሉት ክለቦች አንድ ሶስተኛው የከተማችን ክለቦች ናቸው እና እነዚህ ክለቦች በዚህ ደረጃ ያሉበት ሊግ ግን ደግሞ በከተማዋ መካሄድ አለመቻሉ በተለይ ለሀገራችን ስፖርት ህዝባዊ የሆኑትን ክለቦች አቅምም የተፈታተነ ደጋፊዎቹም እንዲበተኑ እያደረገ ያለ የነበረውን የስፖርት ቱሪዝም ጭምር ያቀዛቀዘ ይታወቃል እነዚህ ሁለት ክለቦች ጫዋታ ካላቸው ስቴዲየም አካባቢ ምን አይነት ድባብ እንዳለ እናቃለን እንዴት አይነት የኢኮኖሚ እንቅስቃሴ እንዳለ እናቃለን ወጣቱም እንዴት ብሎ በአብሮነት በወንድማማችነት አንድ አካባቢ ላይ የሚሰበሰብበት ማህበራዊ እሴት ጭምር እያጣና ያለ ነው ማለት ነው እንደ ከዚህ ቀደሙ ወጣቶችን በቀላሉ በእነዚህ አደረጃጀቶች አድሬስ የምናደርግበትን ኔትወርክ ጭምር ነው እና ያጣ ነው አሁንም ይሄ መመለሱ ማህበራዊ እሴቶቹ የከተማ የአብሮነት እሴት የእነዚህ ደጋፊዎች በተለያየ ሶሻል የነበራቸውን ማህበር ጭምር እንዲቀሳቀስ እያደረገ ነው እና ኢንአክቲቭ ሆነው ነው የሚንቀሳቀሱት አቅም ያላቸው ብቻ ነው እሱንም ባህር ዳር የሚሄዱት እዛም ሲሄዱ በርካታ አዳማ የሚሄዱት እዛም በሚሄዱበት ጊዜ በርካታ እንግልታል አሁን ውድድሮ ወደ ድሬዳ በራቀ ቁጥር ወደ ባህር ዳር በራቀ ቁጥር ወደ ሐዋሳ በራቀ ቁጥር ደግሞ ሞር እዛ ቦታ ላይ የሚገኙት የደጋፊዎች ቁጥር እያነሰ የሚመጣበት ሁኔታ አለና ከኮቪድ በኋላ ከተማችን በጣም ብዙ ዋጋ ከፍላለች ነት ስንናገር ማለት ስለዚህ ይህም እንዲመለስ ያደርግልና ሌላው ደግሞ ከአትሌቲክስ ጨምረን ያዝ የዞን ውድድሮችን ወደ ከተማችን ማምጣት እንችላለን የአትሌቲክስ ማለት ነው የአትሌቲክስ ሻምፒዮናዎችን ቢያቅተን ቢያቅተን የዞን አምስትን ቢያቅተን የምስራቅ አፍሪካን እንዲሁም ደግሞ ከዛም ከፍ ያለ ምክንያቱም አሁን ባለው ሁኔታ የመንገድ አቅርቦቶቻችን የሆቴል አቅርቦቶቻችን እና መሰል አቅርቦቶች እውነት ለመናገር በከፍተኛ ሁኔታ ያደጉበት የተሻሻሉበት እና ደረጃቸውን የመጠኑ መሆን ችለዋል አሁን ትልቁ ችግር እንዲ አይነት ውድድሮችን ወደ ከተማችን ለማምጣት የማዞተሪያው ስፍራ እጥረት ነው ማለት ነው ስለዚህ ይህንንም ጭምር የሚቀርፍ ለበርካታ ወጣቶችም የስራ እድል። መፍጠር የሚችል እንዲሁም ደግሞ እዛም አካባቢ ላይ በሚፈጠሩ አዳዲስ የፋይናንስ አማራጮች የስፖርት ምክር ቤቱንም በፋይናንስ በደንብ አድርጎ መደገፍ የሚችል እና ታዳጊዎችም ላይ ፎከስ አድርገን እንድንሰራ ማድረግ የሚችል በኢኮኖሚ በማህበራዊ እንዲሁም ደግሞ ፖለቲካሊ ጭምር ፋይዳው ትልቅ የሆነ እድል ነው ይዞልን የሚመጣውና እንግዲህ እኛ አሁን የምናስበው ይሄ ማዞተሪያ ስፍራ እንግዲህ አሁን በተያዘበት አግባብ በቅርቡ ተጠናቁ ለከተማችን ትልቅ ትንሳኤ ይሆናል የሚል ጥቅል ሀሳብን ያለኝ ማለት ነው ምናልባት መሰረታቸውን አዲስ አበባ እያደረጉ በርካታ ክለቦች አሁን ወደ ኢትዮጵያ ፕሪሚየር ሊግ እጅሁን እያደረጉ እየመጡ ነው የሚገኙት ና ከዚህ ባሻገር እንግዲህ በተወሰነ አመት ተሳትፎ የነበረው የአዲስ አበባ እግር ኳስ ክለብን ማንሳት ይቻላል ና ምናልባት ይሄ ክለብ ሲነሳ በካልተሳሳትኩኝ 2014 መጨረሻ ላይ ክለቡ ክስ ማቅረቡ ይታወሳል ና ምናልባት ያ የክስ ሁኔታ በዛው ቀረ ወይ እዚህ ጋር እንግዲህ ተያይዞ በተለይ ከኢትዮጵያ ፕሪምየር ሊግ ተሳትፎ ጋር ተያይዞ ከተማችን ተቀማጭነታቸው በአዲስ አበባ የሆኑ ወርካታ ክለቦች ያላት ቢሆንም ጎን ለጎን ደግሞ በቀጥታ በስሟ የሚጠራ አንድ ክለብ ይመስለኛል ሁለት ሺ ዘጠኝ ሁለት ሺ አራት አምስት ብቻ አካባቢ ኦልሞስት ወደ አስር አመት የሆነው ክለብ ተቋቁሞ ወደ ተግባራዊ እንቅስቃሴ ገብቶ ከአንዴም ሁለት ጊዜ ፕሪሚየር ሊግ ንጆይን ማድረግ ቢችልም ሁለቱንም ጊዜ በመጣበት አመት የተመለሰበት ሁኔታ ነው ያለው በ ሺ አስራ አራትም ይሄጣ ነው ያጋጠመው እና በወቅቱ በርካታ ማህበረሰባችንን ያሳዘኑ ስፖርታዊ እግር ኳሳዊ ማጭበርበር የሚመስሉ ድርጊቶች ክስተቶች ተከስተው ነበረ ይሁንና ከነበረን የመረጃ አያያዝ ጋር ተያይዞ ክሱን በጣም በጥብቅ ዲሲፕሊን ይዘ ነው እየገፋ ነው ብንገኝም እነዚህ አይነት ካፍም ሆነ ፊፋ ደግሞ በርካታ መረጃ በደንብ ተደራጅቶ ነው መቅረብ ያለበት ማለት ነው እዛ ጨዋታ ላይ የነበረው እያንዳንዱ ኢንሲደንት ምን ይመስል ነበር የሚለው በርካታ የሚታዩም የማይታዩም ውይይቶች ከነበሩ ድርድሮች ከነበሩ እና የመሳሰሉትን እጅግ ስፔሲፊክ አድርጎ ነው ጥያቄዎችን የሚጠይቀው ማለት ነው ወደዛ ወስደነ ወስደነው ከጀመር ነው በኋላ እዛ አካባቢ ላይ የሚያማክሩን አካላት ምን ያህል መረጃዎች አሏችሁ ነው ከዚህ አኳያ እንዴት ነው እዛ ካሜራ ማኖች ነበሯችሁ ወይ የቪዲዮ ማስረጃችሁ በደንብ የተጠናከረ የተደራጀ ነበር ወይ ከዛ በፊት የነበራችሁ ግምገማ ምን ነበር ከጫወታው በፊት ሁላ ይሄ ጉዳይ ሊያጋጥም እንደሚችል ለየትኛው አካል ማሳወቅ ስራ ሰርታችኋል የሚል ጥያቄውን እንደ ጥያቄ ራሱ ለማቅረብ በርካታ መነሳት መሟላት ያለባቸው ጉዳዮች አሉ ባሀይ ዲፎልት ትምህርት ግን ወስደንበታል ማለት ነው ትልቅ ሌሰን የወሰድ ነው እንደዚህ ሚዲያም ላይ ጉዳዩን በዚህ ደረጃ ባናቀርበውም ግን በሂደቱ ላይ ብዙ ነገር ተምረናል አንዳንድ ጊዜ የራስን ጨዋታ ብቻ መከታተል የራስን ጨዋታ ብቻ ማየት ብቻ ሳይሆን እንደዚህ አይነት ችግሮች እንዳያጋጥሙ በተለይ ስጋቶቹ ቀድመው ከነበሩ እኛ ቀድመን ስጋት እንደነበረን ዝም ብለን እንናገር ነበር ከመናገር የዘለለ ግን የሰራ ነው ምንም ስራ አልነበረም ማለት ነው ስለዚህ በዛ ሂደት ውስጥ ብዙ ትምህርት ወስደን እነዚህንን ጉዳይ በጠበቃነት ያግዙናል ብለን ያስቀመጥናቸው የህግ አማካሪዎች ብዙ ማዋጭ እንዳልሆነ እንደሁም ዝም ብለን የምንሄድበት አካሄድ በተለይ ከመረጃ አያያዙም ጋር ተያይዞ እንዲሁም ደግሞ እንዲህ አይነት ክሶችን ለማቅረብ ምን አይነት ቅድመ ሁኔታዎች ያስፈልጋሉ በሚለውም ጭምር እንዱ ከተማ ሀገራችንንም እንዱ ሊያስተዛዝብ ሊያስወቅስ የሚችል ምንም ያልተሟላ እንደዚሁ እዚሁ ብቻ ላለ አካል የሚቀርብ የክስና የመረጃ ጥንቅር እንዳለን ምክር ስለተሰጠን በዚህ ደረጃ ደግሞ የሀገራችንም ኢሜጅ እንዲነሳ ባለመፈለጋችን ትምህርቱን ብቻ ወስደን አጠቃላይ የቦርድ አመራሩ እንዲሁም ሌሎች በክለቡ ዙሪያ የሚመለከታቸው አካላት ጋር ረጅም ጊዜ ወስደን ጥልቅ ግምገማ ካደረግን በኋላ ብንሄድም ብዙ አዋጭ የሆኑ መረጃዎች በእጃችን ላይ የሌሉ ስለሆነ ትምህርት ወስደንባቸው በቁጭት ቶሎ ተመልሰን ወደ ፕሪሚየር ሊጉ በሚያስመጣን መንገድ እሱ ላይ ብቻ ብንሰራ ይሻላል ዞሮ ዞሮ ክሱን ራሱ ብንቀጥለው ኦልሞስት ጊዜም ስለሚወስድ ምንፈልገውን ወደ ፕሪምየር ሊግ የመመለስ ጉዳይ ወዲያውኑ መፍትሄ ሊያሰጠን አይችልም እንዲህ አይነት እግር ኳሷዊ ማጭበርበሮች ጥልቅ ምርመራ ነው የሚካሄድባቸው በጣም ጊዜ ተወስዶ ነው የሚሰራው ና እኛ ደግሞ በዛ ወቅት ዛሬ ነገም ስንል ሌትም ሆነን ስለነበረ ወዲያውኑ ነው ከክሱ ትራክ ውስጥ የወጣ ነው ግን በዚህ ሂደት ውስጥ ሁሉም ሰው መማር ያለበት ወይንም ደግሞ እዚህ ዘርፍ ላይ ያሉ አካላት ሊገነዘቡት የሚገባው ከጥርጣሬ ጀምሮ ስራዎች መሰራት እንዳለባቸው መረጃዎች መደራጀት እንዳለባቸው እንዲሁም የቪዲዮም ይሁን የምስክር ሚሁን ሌሎች አስፈላጊ ብሎ ካፍም በፊፋም እነዚህ የጌም ማጭበርበር መስፈርቶችን በሚባሉት ላይ በቂ እውቀት ይዞ ያን መመለስ የሚችል የመረጃ ማደራጀት ስራ መሰራት እንዳለበት በቂ ትምህርት ነው የወሰር ነው ያኔ ግን ያው እኛም እጃችን ላይ የነበሩ እድሎችን እውነት ለመናገር በአግባቡ አልተጠቀምንባቸውም ባለመጠቀማችንም ነው እዛ ሁሉ ውጥንቅጥ ውስጥ የገባ ነው እንጂ ኦልሞስት ሶስት ጨዋታ እየቀረን አንድ ነጥብ ብቻ ነበር የምንፈልገው የማንንም እድል ሳንጠብቅ የማንንም መደጋገፍ ሳንጠብቅ አንድ ነጥብ ብናገኝ ኖሩ በቀላሉ ፕሪምየር ሊጉን ላይ መቆየት እንችል ነበረ ግን ይሄንን ማድረግ አልቻልንም ና ከኤክስተርናል ፋክተሩ ይልቅ ኢንተርናል የራሳችንን ችግር መመልከት ያስፈልጋል አሁንም ቢሆን ይዘነው ያለነው ነው ቲም ከተማዋን ይመጥናል ብለን አንወስድም ማለት ነው ምክንያቱም እቺ ከተማ ትልቅ ከተማ ነች ለኢትዮጵያ ብቻ ሳይቱን ለአፍሪካ መዲና የሆነች ትልቅ ታሪክ ያላት የሁሉም ኢትዮጵያውያን መልኮች የሚገኙባት ከተማ ነች ና በዚህ ከተማ ስም መጫወት በራሱ ክብር ነው ኩራት ነው ይሁንና በዛ ደረጃ ጠንካራ ቲም መስርተን አደለም በሱፐር ሊጉ በፕሪሚየር ሊጉ የሚፎካከር ቲም ከመመስረት አኳያ አሁንም ውስንነቶች አለ በሱፐር ሊጉም ላይ በአሁኑ ሰዓት በስምንት ነጥብ በከተማችን ክለብ በሆነው በኢትዮ ኤሌክትሪክ ተበልጠን በሁለተኝነት ነው ያለ ነው ስለዚህ እሱም የአንደኛ ዙር አጠቃላይ አፈጻጸሙ ለቦርዱ ቀርቦ በአሁኑ ሰዓት እጅግ በጣም ጥልቅ ግምገማ እየተደረገ ና እንዴት አድርገን ነው ይህን ቀልብሰን ወደ ፕሪሚየር ሊጉ በፍጥነት መመለስ ያለብን በሁለተኛ ዙር ስ ምንድን ነው ማሻሻል ያለብን የሚሉትን ጉዳዮች እየተመለከትን ነው ይሁንና የከተማችን አብዛኛው ማህበረሰብ ያው የሚደግፋቸው ቀደምት የሆኑ ህዝባዊ ክለቦች ስላሉ የዛን ያክል በስሙ የሚሳተፈው ክለብ ላይ የዛን ያክል ትኩረት ስለማያደርግ እዚህም የነበረውን የሆም ጌም አድቫንቴጅም አግኝተናል ብዬ አልወስድም እውነት ለመናገር የዛን ያክል ደጋፊም ገብቶ ክለቡን የደገፈበት ሁኔታ የለም ክለቡም ደግሞ ደጋፊን በማብዛት ሂደት ላይ የሰራውም ስራ ውጤታማ ነው ብለንም አንገመግምም ማለት ነው እውነት ለመናገር ማለት ነው እኛ ይንን ውድድር ከአዲስ አበባ እግር ኳስ ፌዴሬሽን ጋር ሆነን የሱፐር ሊግ ውድድር ወደ አበበ ቢቂላ እንዲመለስ ስናደርግ ዋነኛ አላማችን በተለይ ከተማችን ክለብ የፋን አድቫንቴጅ አግኝቶ የሆም አድቫንቴጅ አግኝቶ የተሻሉ ነጥቦችን በአንደኛ ዙር ሰብስቦ ወደ ቀጣዩ ከተማ ይሄዳል ብለን ነበረ ያሰብ ነው ግን ያልሆንም የዚህም ችግር መገምገም አለበት ለምንድን ነው ፋን ቤዝ እንዲሆን ያልተሰራው ከጊዜ ወደ ጊዜ ደጋፊ ቁጥሩ መጨመር ሲገባው ሜዳው ላይ እንኳን እየተጫወተ በንጽጽር እንደም አንዳንድ ጊዜ ከባለሜዳ ካልሆነው ክለብ ያነሰ ደጋፊ ነውና እየታደመ ያለው ይሄ ለዚህ ላይ ደግሞ ህዝብ ግንኙነትም ላይ ሊሆን ይችላል አጠቃላይ የደጋፊ ማህበራትን አደራጅቶ በትክክል በርካታ አባላትን ሰብስቦ ለክለቡ አቅም እንዲሆኑ ማድረግ ላይ ጋፕ እንዳለ ተገምግሟል ዞሮ ዞሮ አሁን ግምገማ ያልተጠናቀቀ ስለሆነ እንዲ ነው ማለት አይቻልም እንጂ ምናልባትም በርካታ ለውጦች ሊኖሩ ይችላሉ ለሁለተኛ ዙር የሚለውን ባልተጠናቀቀ ግምገማ ማቅረብ የምችለው ይህንን ነው ማለት ነው ምናልባታቱ ዳዊት አንተ በቅርበት ክለቡን በመደግ ትታወቃለ ና ሁለት 1 የጅት ዓመት እንደው አሰባችሁ ክለቡ ወደ ፕሪሜር ለማስገባት ነው ወይስ እንደው ምን ታቀደ አመቱ ሲጀመር በጣም የሚገርመው ይህ ክለብ ጠንካራ ቦርድ ያለው ነው እና በዛ ደረጃ እንደም ክለቡ ቦርዱን ተጠቅሟል ብዬ አልወስድም ምክንያቱም ባለሀብቶች ያሉበት ከፍተኛ የመንግስት አመራሮች ያሉበት ተጽዕኖ ፈጣሪ ግለሰቦች ያሉበት ጠንካራ ቦርድ ነው እኔ እንደ የቦርዱም አባል ነኝ ማለት ነው ስለዚህ በዚህ ሂደት ውስጥ በ2016 አንድና አንድ ብቻ ነበረ እቅዳችን ማለት ነው የአምናም በከፍተኛ ሁኔታ ከክብርት ከንቲባችን ጀምሮ በስፖርት ምክር ቤት ላይም ተነስቶ ለምንድን ነው ስሙን የሚመጥን ክለብ የማይቋቋመው በሚል እሳቸውም ደግሞ አጠቃላይ አሳይመንቱን ለቦርዱና ና በተለይ ለወጣቶችና ና ስፖርት ቢሮ ነው የሰጡት ማለት ነው በፍጥነት ይሄ ህዝባችን ጥያቄ ነው ስለዚህ የሚያስፈልገው ድጋፍ ተደርጎ ወደ ፕሪሚየር ሊጉ መመለስ አለብን የሚል አቋም ነው የተያዘው እውነትም ደግሞ ዝም ብለ ስትመለከት አዲስ አበባ የሚልን ስም ይዘህ አሁን በአለም ላይ ብትመለከት የበርካታ ሀገራት ዋና ከተሞች ሊጋቸውን የሚመሩ ሻምፒዮን የሚሆኑ ናቸው ከሪያል ማድሪድ ራሱ ብንነሳ ሪያል ማድሪድ እንግዲህ አጠቃላይ አይደለም በስፔን በአውሮፓም በአውሮፓ ሻምፒዮንስ ሊግ ጭምር ገናና የሆነ ነው እነ ባርሴሎና አሁን ስንቶቻችንን ከተማ መሆናቸውን የምናውቀው? ባርሴሎና አሁን በእግር ኳሱ ከተማው ራሱ አንዱ የቱሪዝም መዳረሻ የሆነበት ምክንያት በዚህ ክለብ ምክንያት ነው እና በሌላም ብንሄድ ወደ ጣሊያን ብንሄድ ራሱ እነ ሚላን እነ ሮማ ሁሉ የከተማ ስሞች ናቸው ወደ ፕሪምየር ሊጉ እንኳን ብንመጣ እነ ማንቸስተር እነ ሊቨርፑል የምንላቸው ሁሉ ከተሞች ናቸው እና ከተማን ስምን ይዞ በራሱ ወደ አፍሪካ ሻምፒየንስ ሊግ ወደ ትላልቅ ሊግ እርከኖች ነው ይሄ ስም መሸጋገር ያለበት እንጂ ትናንሽ በሆኑ ከተሞች የሚሳተፉበት ቦታ ላይ በራሱ መሳተፍ ለዚህ ትልቅ ስምም አይመጥ ነውም እና እኛም በ2016 እንደ ቦርድም እንደ ክለብም የተያዘው እቅድ ወደ ፕሪምየር ሊጉ እንመለሳለን ከአምናውት ውተታችን መማር አለብን አምና እስከ አንደኛ ዙር ድረስ በአንደኝነት ነበረ እየመራኔ ነበረው ሻሸመኔን አስከትለን ማለት ነው ከዛ አንደኛ ዙር ላይ ገምግመን ሽልማት ሁሉ ሰተን እውቅና ሰተን ነበር ወደ ሁለተኛ ዙር የገባ ነው ና ሁለተኛ ዙር ላይ ፍጹም ባላሰብ ነው መንገድ ነው የሆነው ማለት ነው ዘንድሮም ጥሩ ነበር የመጀመሪያዎቹን ጨዋታዎች ጥለን ነበረ መሀል ላይ በጣም ጥሩ ሆነን ነበር ወደ መጨረሻ ጨዋታዎች ላይ ደግሞ አጠቃላይ የነጥብ ልዩነቱንም እንዲሰፋ ሆኗል ማለት ነው እዚህ ውስጥ እንግዲህ ያው ቅድም እንዳልኩ የስፖርት ውስጥ በተለይ እግር ኳስ ውስጥ ያለን አሻጥር እንደዚህ ነው ብለህ ለመናገር ብዙ ነገር ኢንቨስቲጌት ማድረግ አለብህ በቂ መረጃ ሊኖሩህ ይገባልና አንዳንድ ጊዜ ደርሶ ደርሶ ወደኋላ የሚመለስበት ጉዳይ ከሜዳ ላይ ብቃትም የዘለለ ብዙ ኢንቨስቲጌሽን ይፈልጋል የሚል ግምገማ ያለን ማለት ነው በመጀመሪያም ባለፈው አመትም በነበረው አፈጻጸም ላይ ክለቡን የሚወዱ ሰዎች በደንብ ተደርጎ ሜዳ ላይ ያለውን ፐርፎርማንስ ብቻ ሳይሆን ከሜዳ ውጭ ያሉ የእግር ኳስ መጥፎ ገጽታዎችንም ቼክ ብታደርጉ የሚል ምክር ሀሳብ ሰጥተውን ነበረ ባለፈውም አመት ቶሎ ብሎ ወደ መጨረሻ ላይ ወደኋላ የተመለሰበት ጉዳይ በደም ተደርጎ ማጣራት ያስፈልገዋል በትክክል ክለቡ ለክለቡ የሚቆረቆሩ ተጫዋቾች ናቸው ያሉት ለማለያው ክብር ያላቸው ተጫዋቾች ነው ያሉት እዛ ጋር ያለው ኮቺንግ ስታፍ እውነት በትክክል ይህንን ቲም ወደ ፕሪሚየር ሊጉ ለመመለስ ነው ነው ወይንስ ከዛ ጀርባ የሚሰሩ አሻጥሮች ውስጥ እነማን ናቸው ተሳታፊዎች የሚለው በደም መታየታል ለምን መሰለ ይህንን ምል እውነት ለመናገር ሱፐር ሊግ ላይ በሎጂስቲክም ሊሆን ይችላል በበጀትም ሊሆን ይችላል እንዲሁም በኮችንግ ስታፍም ሊሆን ይችላል በሚቀርብ በሚታይ በሚዳስስ በሚቆጠር ፕሮፋይል ከተመለከት ነው በጣም የተሻለንን እውነት ለመናገር ማለት ነው ከዛ ደርሰን ደርሰን መጨረሻ ላይ አንዳንድ ጊዜ እኮ ቤት ተከራይተው የሆነ ግቢ ተከራይተው በሚኖሩ ቡድኖች ጭምር የምንሸነፍበት ነጥብ የምንጥልበት ሁኔታ አለ በሰብሲቲ በክፍለ ከተማ ቡድኖች ነጥብ የምንጥልባቸው ሁኔታዎች አሉ እውነት ለመናገር ማለት ነው ግን በበጀት የተሻለነን እኛ ስቲል ለፕሪሚየር ሊጉ በሚቀራረብ በጀት ነው ክለቡን አሁንም ይዘን እየቀጠልን ያለ ነው ለምን መመለስ ስለምንፈልግ ማለት ነው ግን ይሄድሄድና የፈለግነውን ተጫዋች እዛ ሱፐር ሊግ ላይ ካሉት በተሻለ መንገድ ተጫዋቾችን በተሻለ ጥቅማጥቅም የሚያያዝ እየቻል ሄዶ ሄዶ ግን ውጤታችን የሚቀለበስበት ሁኔታ አለና ለዛ ነው እዛም አካባቢ ላይ ቴክኒካሊም ዝም ብሎ ቦርድ ምናልባት የቀረበለትን ሪፖርት ነው ሊገመግም የሚችለው ና በተለይ እኔ በምመራው ቴክኒካሊ አንዳንድ ጉዳዮች መጣራት አለባቸው ተብሎ ለእኔ ነው አሳይመንት የተሰጠኝ ና ይህንንም ጉዳይ በእኔ ስር ደግሞ ሌሎች ባለሙያዎች ለእግር ኳሱ ቅርብ የሆኑ ሰዎች እንዲያጣሩ ና ቶሎ ሁለተኛ ዙሩ ከመጀመሩ በፊት የተሻለ ፊድባክ ሰብስበን ከዛ በኋላ ማስተካከያ ማድረግ አለብን የሚል ቁርጠኝነት ነው ያለው ቢሆንም ግን አሁንም በክለቡም አጠቃላይ ውጤትም ባለን ስብስብም አሁን በቆምንበት የክለቡ ውጤትም ላይ ቦርዱም ደስተኛ አይደለም ከተማ አስተዳደሩም እንደ ከተማ አስተዳደር ደስተኛ አይደለም እኛም እንደ ቢሮም ደስተኛ አይደለንም ግን ይህንን መለወጥ ያስፈልጋል እንጂ የዚህ አመት እቅዳችን አሁንም እግር ኳስ ነው እግር ኳስ እስተ መጨረሻው ደቂቃ ምን እንደሚፈጠር አይታወቅም ኦልሞስ በርካታ ጨዋታዎች ከፊታችን አሉ አሁን ከመሪው ያለ ልዩነት የሁለት ጨዋታ እና ኦልሞስት የሶስት ጨዋታ ልዩነት ነው ስለዚህ እሱን መቀልበስ የማይቻልበት ሁኔታ አይኖርም ያን ግን ተጫዋቹም ኮቺንግ ቦርዱም እዛ አካባቢ ያሉ ስራውን ደግሞ በበላይነት የሚመሩ አካላት ያሉባቸውን ችግሮች ትክክል ፈተው ምናልባት ሜዳም ላይ ክፍተቶች ካሉ አጥቂ ላይ ችግር ካለ አማካይ ላይ ችግር ካለም ቴክኒካል የሆነውንም ችግር ፈተን የተወሰኑ ተጫዋቾችንም ማዘዋወር ካለብንም አዘዋውረን ፍጥነታችንን መጨመር ያስፈልጋል እንጂ እንደ ከተማ ትልልቅ እቅዶች አሉ አንደኛ ይሄ ክለብ የሚያስተዳድረው የራሱ የገቢ ምንጭ የሚሆንለትን ተቋም የመለየት ስራ እየሰራ ነው እውነት ለመናገር ማለት ነው ከዛ በዘለለ እንደገና የገቢ ማሰባሰቢያ ፕሮግራሞች ሁሉ እየታሰቡ ያለበት እንዴት ነው ህዝባዊ የምናረገው ማህበረሰቡ ከውሃ ጋር ከመብራት ጋር ከግብር ጋር የተወሰነች ነገር ኮንትሪቢዩት አድርጎ ይህን ክለብ በትክክል የከተማዋ ክለብ የህዝብ ክለብ እንዲሁም ደግሞ በዚህ በሱፐር ሊግ አይደለም በፕሪሚየር ሊግ ብቻ ሳይሆን ከነ አልሃሊ ከነ ዛማ ሊግ ጋር ይህን ስም ይዞ ሄዶ የሚፎካከር ክለብ እንዲሆን ለማድረግ በደንብ መሰራት አለበት የሚል አቅጣጫ በክብር አጠቃላይ በካቢኔውም የተቀመጠ ስለሆነ ያን መሰረት አድርገን እየሰራ ነው ለዛ ግን ደግሞ አጋዥ የሚሆነው ተባባሪ የሚሆነው ደግሞ ውጤቱ ነው እና ከሁሉም በፊት መቅደም ያለበት ውጤቱ ስለሆነ እሱን ለማሻሻል አሁን ግምገማ ላይ ነው ያለ ነው ቡድኑ የሚያው ረፍት ላይ ነው ያለው ና እሱን እየገመገምን ነው በሚለው ቢወሰድ ምናልባት ወደ አትሌቲክስ ውሻገርን በልናው ኢትዮጵያ እንግዲህ ረዥም የሆነ የአትሌቲክስ ታሪክ እንዳላት ይታወቃል ነገር ግን ይሄ አትሌቲክሱ መልሶ ከፍሏታል ወይ የሚለው ደግሞ ብዙዎች ጥያቄ ሲያነሱ ይስተዋላል ከዚህ ከአትሌቲክሱ ጀርባ እንግዲህ የስፖርት ቱሪዝም የሚባል አካሄዳለ ና በርካታ ሀገሮችም ከዚህ ሲጠቀሙ ይታያል ምናልባት እንደ ሀገርም እንደ ከተማም ከዚህ ከስፖርት ቱሪዝም እንደው ተጠቀናል ማለት እንችላለን ምናልባት በየአመቱ እዚህ መዲናዋ ላይ ውድድር ከሚያደረጉ ተቋማት መካከል አንዱ ታላቁ ሩጫ እንደሆነ ይታወቃል እና ይህም በግለሰቦች ጥረት የተወሰነ ነገር እየተሞከር ያለበት ሁኔታ አለ ግን እንደው እንደ ከተማ አጠቃላይ እንደ ከዚህ ከስፖርት ቱሪዝም ተጠቅመናል ወይ እውነት ለመናገር በጥቅሉ ከስፖርት ቱሪዝም በፍጹም አልተጠቀምንም የሚለው ነገር ሁላችንንም ሊያስማማን ይገባል ማለት ነው ምክንያቱም በዛ ደረጃ በርካታ ቱሪስቶች መሳብ የሚችል አንድ ብቻ ሩጫ ዝግጅት በአመት አንድ ጊዜ ስፖርት ቱሪዝም በዛ ደረጃ እየተጠቀምኩ ነው ብሎ መውሰድ አይቻልም ማለት ነው ቅድም አንተ በዳር ላይ የሚካሄደው ታላቁ ሩጫ ነው አንዱ የኛ መዳረሻችን በርካታ የውጭ ዜጎች የሚሳተፉበት በርካታ አለም አቀፍ ሚዲያዎች ትኩረት የሚሰጡበት እንዲሁም አለም አቀፍ አትሌቶች ሁሉ የሚሳተፉበት አንዱ ኩነት ነው እሱ ማለት ነው ስለዚህ እዛ አካባቢ ላይ ሰርተናል ብለን ለመውሰድ በጣም እንቸገራለን ማለት ነው አሁን በፊት አሁን እውነት ለመናገር ፕሪሚየር ሊጉ አዲስ አበባ ውስጥ በነበረ ጊዜ ደርቢዎች ምናምኖች ቢኖሩ ኖሮ በርካቶችን የመሳብ የመጥራት እድሎች ይኖሩት ነበር ማለት ነው አንደኛ ይሄ ደርቢው እዚ አገራችን ላይ እየተካሄደ አይደለም የከተማችን ደርቢ ማለት ነው ስለዚህ ውድድር በሌለበት ቦታ ላይ ደግሞ ቱሪዝምን አረጋግጭ አለ አስፋፍች አለ የሚባለው ነገር የዛኔ ያክል ተቀባይነት ይኖረዋል የሚል ሀሳብ የለኝም ማለት ነው ሌላው ደግሞ ከስቴዲየም ጋር ተያይዞ ገና ግንባድ አበባ ግንባታ ላይ ነው አቃቂ ቃሊቲ ግንባታ ላይ ነው በዛው ልክ አዲስ አበባ ስቴዲየም ማንጋፋው ሜዳ አሁንም ያለው ድሳት ላይ ነው አበ ቢቅላም ደግሞ ከቦታውም ከተለያዩ መንገዶችም ጋር አያይዘን በስሙ ደረጃ በርካቶች መሳብ የቻለ ስቴዲየም ሆኗል ብለን አንወስድም ማለት ነው ስለዚህ ከቱሪዝም አኳያ እውነት ለመናገር ገና ብዙ መስራት ይጠበቅብናል አሁንም ይህን ዘርፍ እየደገፈ ያለው እውነት ለመናገር ታላቁ ሩጫ ነው ታላቁ ሩጫ እንጦጦ ላይ በርካታ ፕሮግራም እያካሄደ ነው ክቡር ጠቅላይ ሚኒስቴራችን እንግዲህ ከአንድነት ከወዳጅነት ስቴዲየም ጀምሮ ስፖርት የሚካሄድባትን ስፍራ እየገነቡ ነው የወጡት በግንባታ ሂደታቸው ሁሉ እነዚህን አሻራዎች አሳርፈዋል ማለት ነው የትኛውም በሳቸው ከለውጡ በኋላ የተገነቡ መዝናኛ ቦታዎችን በለው ፓርኮችን በለው ኤኒዌር ስፖርት ማካሄጃ ቦታ ሳይኖረው የተገነባ እኔ በእርግጠኝነት መናገር ይችላለሁ ሁሉም ቦታ ላይ ያለም። በቅርቡ እንኳን የተመረቀው የወንጪ ፕሮጀክት እንኳን ብንወስድ እሱን ቢያንስ የቱሪዝም መዳረሻ ለማድረግ የአትሌቲክስ ውድድር ተካሂዶበታል የፈረስ ውድድር ተካሂዶበታል ባለፈው ሳምንት አዲስ አበባችን የተሳተፈችበት የብስክሌት ቱር ፕሮግራም ተካሂደዋል እና እነሱ በዛ ደረጃ እየሰሩበት ነው ያለው እኛ ግን እውነት ለመናገር እንጦጦ ላይ ያለ ይሄ ቦታ እንዲሁም ደግሞ ወዳጅነት ላይ ያለ ፎር ሰርፕራይዝ ደግሞ አድዋ ላይ ራሱ በጣም ደስ የሚል የአራት ባንድ ኢንተርናሽናል ውድድሮችን ማካሄድ የሚችል ከ መቶ በላይ ሲት ያለው ከወክማ በኋላ በመንግስት ከተገነቡ ጂምናዚየሞች ውስጥ በቴክኖሎጂም በሳውንድ ሲስተምም በሌሎች ጉዳዮች ላይ ሁሉ በጣም የተሟላ ማዘውተሪያ ስፍራ አለው አድዋ ዜሮ ዜሮ ሙዚየም እንኳን ማለት ነው ስለዚህ በዛ ደረጃ አንደኛ ሙዚየም የለንም። ትልቁ ነገር ማለት ነው ከነ አበበ ጀምረን የተካሄዱ አትሌቶች በሙሉ መረጃዎቻቸው ያሉት ለሙዚየም ግብአት የሚሆኑት ቁሳቁሶቻቸው ያሉት በእጃቸው ላይ ነው ስለዚህ አንዱ የዚህ የቱሪዝም መዳረሻ ልታደርገው የሚገባው የኤሊት አትሌቶች በዘመናቸው ያመጧቸው ውጤቶች የተሰጣቸው ሰርተፍኬቶች እነሱ የሮጡባቸው ጫማዎች ሊሆኑ ይችላሉ ማሊያዎች ሊሆኑ ይችላሉ እነሱ ነው እነሱን ለማድረግ ደግሞ አንድ ስፖርት ሙዚየም ያስፈልገናል ማለት ነው እዚህ ላይ እንደ ሀገርም አልተሰራም እንደ ከተማም አልተሰራም ማለት ነው በቀጣይ ይህን የቱሪዝም ገበያውን ለማሳደግ የምንፈልግ ከሆነ የእነዚህ አትሌቶች ትጥቆች ማሊያዎች የሮጡባቸው ሜዳሊያዎች አንድ ቦታ ላይ ባደራ ተረክቦ ይህንን ሙዚየም የሚሰራ አንድ አካል ቢገኝ በርካታ ቱሪስቶች የነዚህን አትሌቶች ታሪክ ባክግራውንድ እንዴት ያን ጊዜ እንዴት ነበር የሮጡት የሚለውን ነገር እንኳን ለማየት ወደ ሀገር ውስጥ የመምጣት እድሉ እጅግ በጣም ሰፊ ነው ማለት ነው ስለዚህ እንደዛ የለንም ሁለተኛ ፌስቲቫሎች የሉንም በኢንተርናሽናል ሌቭል የውጭውን ዜጋ ሊስቡ የሚችሉ ፌስቲቫሎች የሉን ሶስተኛ በርካታ ውድድሮች ከዚህ ሀገር የወጡ ቢሆንም እኛ እነዛን ውድድሮች ከማስተዋወቅ እነዛን ስፖርቶች ከማስተዋወቅ ይልቅ ለሌሎች የባህል ስፖርቶች ጥገኛ ሆነናል ማለት ነው ምሳሌ ብንወስድ እነ ውሹ እነቴ ኳንዱ እነምናምን የምንላቸው አሁን እኛ እንደ ዘመናዊ ስፖርት የምንቆጥራቸው ስፖርቶች እንኳን የሌላ ሀገር የባህል ስፖርቶች ናቸው ማለት ነ። ስለዚህ እኛ በእጃችን እንኳን ያሉ ሌሎች ሀገሮች ላይ በዛ ደረጃ ያልተስፋፉትን ስፖርቶች እንኳን ከማስተዋወቅና መስእብ እንዲሆኑ ከማድረግ አኳያ በብዙ ረገት ጋፓለ ያንንም ለመቀየር ይመስለኛል በአዲሷ በሚኒስቴር መስሪያ ቤት አደረጃጀት ባህልና ስፖርትን በጋራ የተደረገበትም አደረጃጀቱም የተፈጠረበትም ሁኔታ አሁን ይሄ ገበጣ ባለ 18 ገበጣ ባለ ቡብ ምናምን የምንላቸው እነዚህን እንኳን ስፖርቶች የሆነ ቦታ የማስተዋወቂያ ማንም ሰው ደግሞ መጥቶ ትምህርት የሚወስድባቸው ከማድረግ አኳያ እንደ ሀገርም አልተሰራም እንደ ከተማም አልተሰራም ታንክ ስፖርት አላቁ ሩጫ አሁንም ቢሆን ሰርቶ ያሳየን ይሄ አካል ነው እኛም እንደ ከተማ ቢያንስ የትኞቹ አካባቢዎች ላይ የቱሪዝም መዳረሻ የሚሆን የስፖርት አክቲቪቲ ልንፈጥር ይገባል ባዛሮች ሊኖሩ ይገባል ፌስቲቫሎች ሊኖሩ ይገባል አመታዊ እንደዚ አይነት በርካቶችን የሚያሳትፍ መኖር አለበት እኛ ከዛ ይልቅ ምንም ባልተሰራበት ሁኔታ አመራሩ የሚሻኮትበት እርስ በርስ አለመግባባቶች ያሉበት ሳይሰራ ሰርተናል ብሎ ሰው እራሱን ከም አድርጎ የሚገልጽበት ስትራክቸር ን በዚህ ደግሞ ተቋሙም ማይቀየርም፣ ስፖርት ማይቀየርም፣ ሀገርም አያትቀየርም በዛ ዙሪያ ያሉ ግለሰቦችም የመቀየር ድል አይኖራቸውም እና የተሰሩ ታሪኮችን በመሸጥ ሂደት ላይ እንደ አዲስ አበባ ጋ አለብን በማስተዋወቅ ሂደት ላይ ጋ አለብን የቱሪዝም መዳረሻ በማድረግ አጠቃላይ ስፖርት ማርኬቲንግ ላይ ብዙ ያልተሰራበት አለ እንዴ ባልሳሳት እኮ እነ ስፔንን ብትወስድ እነ እንግሊዝን ብትወስድ እኮ አጠቃላይ ከሀገራቸው ጂዲፒ እኮ 3 ሳ 3 ፐርሰንት እኮ ከዚህ ዘርፍ የሚያገኙት ነው ማለት ነው እኛ አደለም ለማግኘት ባወጣ ነው ልክ እንኳን የምንመልስበት እድል የሌለበት ሁሉ ነገር በመንግስት ትከሻ ላይ የወደቀበት ነው እስቲ ስለ ክለቦች እናወር አንጋፋ 8 ዓመት የሞላው ክለብ ቢኖረ ነው ያ ክለብ እንኳን ማዘውተሪያ ስፍራ አንድ ስቴዲየም የለውም እንዲ ሌሎች ቦታዎች ላይ እኮ ኤ ቢ ላይ እኮ ምናልባት የተመልካች ካፓሲቲ ሊያንስ ሊበዛ ይችላል እንጂ እኮ ስቴዲየም የሌለው እኮ የለ እኛ አሁን ክለብ ራሱ ተብሎ እኮ ለመቀጠል እውነት ለመናገር መስፈርት ቢወጣ ክለብ ሆኖ የሚቀጥል እኮ አንድ ክለብ የሌለበት ለፌዴሬሽን መስፈርት ቢወጣ ፌዴሬሽን ሆኖ የሚወጣ እኮ አንድ ተቋም እኮ የሌለበት የትኛው ፌዴሬሽን ነው ራሱ የሚያስተዳድረው ስቴዲየም ያለው ራሱ የሚያስተዳድረው እንኳን በበጀት እንኳን በራስ አቅም ስ የሚሰራ ማን ያለ ሌሎች እኮ አይደለም ይሄ ትልቅ ኦርጋናይዜሽን ይቅርና ክለብ እኮ አትራፊ ሆኗል ግለሰቦች እኮ ክለብን ለትርፍ እኮ ነው እየገዙ ያሉት ማለት እኛ ጋር ግን ቶ ክለብ ክለብ ቢያንስ ክለብን የሚያቋቁሙት እንኳን ብሔራዊ ፌዴሬሽኖች እንኳን የራሳቸውን ህንፃ እንኳን የኖራቸው በቅርብ ጊዜ ነው ማለት ስለዚህ ማዘውተሪያ ስፍራ የላቸው ጥናት ምርምር ማድረጊያ ማዕከል የላቸው በርካታ የሌለን ነገር አለና አሁንም ተቋም ሆኖ ከመሄድ አኳያ ሁሉ ነገር ያለው በመንግስት እጅ ነው ህዝ እንላቸዋለን እንጂ ክለቦች ምናልባት መንግስት የሆነ የኦሎምፒክ ተሳትፎ ላይ የእሱ እገዛ ከሌለ ድጋፍ ከሌለ ሁሉ ነገር የሚቆምበት ሁኔታ ነው እና ያለው እንኳን አደለም ቱሪዝም ለማድረግ እንኳን አደለም ማርኬቲንግ ለማድረግ ራሱን እንኳን አስችሎ በማስጌድ ሂደት ላይ እኛ ጋር ሽኩቻ ነው የሚበዛው መንግስት በጣም ነጻነት ሰጥቷል እውነት ለመናገር ነ ጉዳይ ላይ ጣልቃ ሲገባ አትመለከት ሲያግስ ሲደግፍ እንጂ ያ በጀት እንኳን የት ደረሰ እንኳን ብሎ በዛ ልክ አይጠይቅም ማለት ነው ግን ወደዚህ ኦዲቲንግ ሲስተም መንግስት ቢገባ እና አይ በቃ ከዚህ ጉዳይ ላይ እጄ ንሰበስባለሁ ቢል አሁን የምናየው ሁሉ ስትራክቸር የሚቆምበት እድሉ እጅግ በጣም የሰፋ ነው ማለት ነው እዚህ ይህንን በመቀየር ሂደት ላይ አንደኛ አመለካከት ለውጥ ማምጣት ያስፈልጋል ሁለተኛ ዓለም አቀፍ እውቀት ሁላችንም ሊኖረን ይገባል ኬቶ ወዴት ነው ስፖርት እያደገ ያለው እኛ ደሞዝን በማሳደግ ብቻ ሊጉ ከፍ ብሏል ብለን እናስባለን ሊግን ከፍ ማድረጊያ የደሞዝ ክፍያ አይደለም ምናልባት እሱ አንድ ኢሌመንት ሊሆን ይችላል ከዛ በፊት በርካታ የሚጠበቁ ጉዳዮች አሉ ማለት ነው የሆነ አካል እኮ ስፖንሰር አላደርግም ካለ እኮ አንጋፋ የምትለው ክለብ ሲንገዳገር ትመለከተዋለ ሰስተናብሊቲ የለውም ኮንፊደንስ የለውም ዲፖዚት የለውም ማለት ነው በቃ ከሌ ስፖንሰር ያደረገኝ ነበረ በሆነ ምክንያት ስፖንሰርነቱን ከለከለኝ ካለ ክለቡ እንገዳገደ እንዴት እንዲህ ሊሆን ይችላል ሰባ ሰማያ ስንት አመት የሞላው ክለብ ዲፖዚት ሁሉ ሊኖረው ይገባል እንኳን አደለም የአመት ዓመት ማካሄጃ በጀት ይቅርና ዲፖዚት ሁሉ ሊኖረው ይገባል መጀመሪያ ኢንፍራስትራክቸር ላይ ሳንሰራ መጀመሪያ ተቋም ላይ ሳንሰራ ለግለሰቦች የምንከፍለው ገንዘብ በለጠ ማለት ነው ከኢንካማችን እንዲሁም ውድድሩን አሸንፈን ከሚሰጠን ሽልማት በላይ ይሄ በለጠ ስለዚህ ይህንን መጀመሪያ መየቱ ነው የሚቀድመው ነው ስቴዲየም ያስፈልግል ማደሪያ ቦታ ያስፈልጋል መለማመጃ ቦታ ያስፈልጋል በቀዋሚነት ገቢ ክለቦች የሚያገኙበትን ስርዓት መዘርጋት ያስፈልጋል ስቴዲየም እኮ ስዘረጋ ታከራየዋል ሱቆቹ ለኪራይ ይቀርባሉ በርካታ ሬስቶራንት ዛው ልትከፍት ትችላለ ትልቅ የቢዝነስ አማራጭ ነው ሊሆን የሚችለው ያኔ ነው የቱ ነው የቡና ስቴዲየም ብሎ ቱሪስት ሊመጣ የሚችለው የቱ ነው የቅዱስ ጎርጊስ ስቴዲየም ብሎ የሆነ አካል ሊጎበኝ ሊመለከት የሚመጣው ከኢትዮጵያ እኮ ኤሜሬትስን ለማየት እኮ ይሄዳል እኮ ሰው ኦርትራፎርድን እኮ ልጎብኘው ልመልከተው ብሎ እንደ አንድ ትልቅ እንትን እኮ ተመልክቶት እኮ ሰው ይሄዳል እኛ ጋ ግን አሁንም ኤፍሪቲንግ መንግስት የደገፋቸው መንግስት ያገሳቸው እንጂ በዛ ደረጃ አይዲያውም ገፍቶ የሄደበትም እንኳን ሁኔታ የለምና ወደ ቱሪዝምነት ለማደግ ይቅርና ራሳችንን በራሳችን መንግስት የሚያወጣውንም ወጪ ለወጣቱን ከመጥቀም ወጣቱ አልባሌ ቦታ እንዳይሆን ከማድረግ እንደገና ሶሻል ኢንተራክሽኑንም ከማጠናከር አኳያ እንጂ ይሄ ሴክተር ትርፋማ ነው ብሎ እንደ ሌሎች አለማት ከዚህ ሴክተር ላይ ትርፍ የሚያገኝበት ትርፍ የሚሰበስብበት የለም ግን ይሄ ሶሻል ኢንተራክሽን ወጣቱ እዛ ላይ መሆኑ በራሱ ግን ትርፍ ነው ያው ማህበረሰብ የሚገነባው በተለያዩ ሂደቶች ስለሆነ ማለት ነው ከዛ ጽረ እንጂ ብዙ አልተሰራም የሚለው መወሰድ አለበት